ዛሬ ትልቁ ችግራችን ከአባይ ወንዝ ከአባይ ወይም ከህዳሴ ግድብ ጋር የተያያዘ ነው። ህዳሴ ግድባችን በተለያዩ ምክንያቶች ወደ 3 አመት ወደ ኋላ ባይቀሩ ኖሮ ዛሬ ግብጽና አሜሪካን አትፈነጭብንም ነበር። አሁንም የህዳሴውን ግድብ ለማሳካትና ለመጨረስ እየተደረገው ያለውን ጥረት በአፍ በንግግር ወረቀት በመጻፍ ሳይሆን አክሲዮን በመግዛት ፕሮግራሙን ማስጨረስ ግዴታ አለብን። ኢትዮጵያ የህዳሴ ግድብ ላይ ግብጾች አሜሪካኖች እያሉት ያለውን ነገር ስናይ ብዙ ሰዎች ያው ትርጉም ሚዲያ ስለምትከታተሉ በቀጥታ አረብኛው ምንድነው ሚሉት የሚለውን ስለማታዩ አንዳንዴ ግብጾች ሙስሊም ይሁን ክርስቲያን ይሁን የዚህ ፓርቲ ይሁን የዚያ ፓርቲ ይሁን የመንግስት ሰው ይሁን ሁሉም ምን የሚል አስተሳሰብ አላቸው። ከአባይ ውሃ አንዲት ጠብታ ውሃ መንካት አንዲት ጠብታ ውሃ ከደም ጠብታ ጋራ ትነጻጸራለች ነው። ግድብን የመገደቡ ጉዳይ በእስልምና ሃይማኖት እንዴት ነው የሚታየው? ይሄ ለማየት ሞከርኩ የሆነ ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው ውሃ ንጋለ ገድቤ እጠቀምበታለሁ ከኔ በታች ያለ ሰው አትገድብ አለኝ አለ። አንተ ውሃውን ገድበህ ተጠቀም፣ ነገር ግን ገድበህ አታስቀር። ከተጠቀምክ በኋላ ውሃውን ልቀቅለት አለ። ከዛ በኋላ ሰውየው እንዴት እንደዚህ ይሆናል? እሱ ተጠቅሞ ነው እንዴ ለኔ የሚለቀው? ስለዚህ መገደብ የለበትም አለ ግብጾቹ ዛሬ እንደሚሉት። ከዛ ምን አሉ? ያ የገደበውን ሰው ገድብና ተጠቀም፣ እንዲያውም ከፈለግ አትልቀቅለት። እንዲህ አይነት አስተሳሰብ ካለው አትልቀቅለት። ሰው በራስ ሜዳ በራስ ማሳ እኔ ልጠቀም አንተ አትጠቀም ከሆነ እስልምና ጋር ያለው እኔ ማውቀው ይሄ ነው። በገዛ ሀብታችን በገዛ ውሃችን አትጠጡም ተብለን የተከለከልነውን ለማስፈቀድ ሳይሆን ለመንጠቅ በኃይላችን ወንዛችን የኛ ነው ለማለት ህብረት ያስፈልገናል። ይህን ህብረት አንድነት እንድንቋቋመው የአድዋ አምላክ ይርዳን። አመሰግናለሁ።